በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም ቅዱስ እግዚአብሔር ሆይ የሰላም መገኛው የደስታ ምንጭ አንተ ነህ። የቸርነት የርኅራኄ ብርሃንም ካንተ ነው። አምላካችን ሆይ በማዳን እንዳንተ የበረታ የለምና በእውነት እናመሰግንሃለን። አንተ ሰው የናቀውን የማትንቅ፣ አንተ የወደቀውን አልፈ የማትሄድ፣ አንተ ለቆሰለው የምታዝን፣ አንተ የተዋረደውን ዝቅ ብለህ ከፍ የምታደርግ አምላክ ነህና በእውነት ምስጋና ለስምህ አኮቴትም ለአድራጎትህ ይሁን። የሁሉ አምላክ እግዚአብሔር ሆይ ሰው የሰበረውን አንተ ትጠግነዋለህ። የዲያብሎስ ቀንበር የተጫነውን አንተ ነጻ ታወጣዋለህ። በጨለማ ለሚኖሩ ሕዝቦች ብርሃንን ትሰጣለህ። ያንተ ፀሐይ መጨለም ያንተ ጨረቃ መጥለቅ የለውምና ብርሃናችን ሆይ እናመሰግናለን። ጻድቅ አባት ሆይ ከዚህ በፊት አድርገህልን እንደማታቆነ ዛሬ ስላደረክልን፣ ከዚህ በፊት ወደህን እንደማታቆነ ዛሬም በትኩስ ፍቅር ስለምትወደን አንተ ብቻ ድካማችንን በርኅራኄ ኃጢአታችንን በይቅርታ ትመለከተዋለህና እግዚአብሔር ሆይ የነፍሳችን ጥግ መማፀኛችንም ተሸሽገን የምናመልጥብህ ከህሊናም ከተቃዋሚም ከከሳሽም የምንደበቅብህ አንተ ብቻ ነህና ክብር ምስጋና ለስምህ ይሁን። ልባችንን ዛሬም እንድትቆጣጠረው በመንፈሳችን ላይ አንተ እንድትነግስ በምንሰማው በምናየው ነገር መሰረታችን እንዳነሰት አቤቱ አጽናን። በዚህ በዘመን ላቂ መምጫ በተቃረበበት ምልክቶች በተፈጸሙበት ዘመን ልባችንን ከፍቅር ከመጉደል ጠብቀው። አረማመዳችንን እንደ ቃል አድርግልን። ስትመጣ ስላንተ ስንናገር ስላንተ ስንሰማ ክብርህን ስንዘምር ኃይልህንም ስንማጸን እንዲህ አገኘን። ጌታ ሆይ ምስጢርህን አብሮነትህን ከሰማይ ላክልን። የተወደድክ አምላካችን እግዚአብሔር ሆይ ለተራቡ እንጀራ፣ ለተጠሙ ውሃ፣ ለታረዙ ልብስን፣ ሰላም ላጡ ሰላምን የምትሰጥ የቅን ፍርድ ያለ የመበለቲቱ ዳኛ፣ የተጠቃውንም የምታድን ጊዜ ላጣም ጊዜ የምትሰጥ ነህና በእውነት እናመሰግንሃለን። ካስቀመጥካቸው ሹማምንት፣ ካነሳሃቸው ድሆች፣ ካጸደቅካቸው ከኃጥአንም ወገን ለአንተ ብዙ መታመን ብዙ ምስጋና አለ። ጌታ ሆይ ታሪክን ትለውጣለህ፣ ጨለማውንም ብርሃን ታደርጋለህ። ሕይወትና ሞታችን በእጅ ስለሆነ በኑሯችን ድፍረት በሕይወታችንም ሰላም ነህና ምስጋና በማደሪያህ ላንተ ይሁን። አእላፎች ቢነሱብን ብዙዎችም ቢጠሉን ሕዝቦች እንደ ተራራ ሊከነበሉብን ቢወዱ አንተ ግን ከዚህ ሁሉ ማዳን ትችላለህና በእውነት አሁንም ከልባችን እናመሰግንሃለን። እግዚአብሔር ሆይ ለትሑታን ጸጋን በመስጠት የታወቅ የጸጋ አምላክ ነህ። ሰው ሲጀምር የምትጨርስ አምላክ ነህ። የብዙዎችን ምክር የምትሽር አምላክ ነህ። የማይገመገም ጥበብ ይግባኝ የማይጠየቅበትን ፍርድ ካንተ ዘንድ አለ። ዛሬም እንደ ቸርነትህ የተራብነውን ሰላም፣ የተራብነውን ቅንነት፣ የተራብነውን ልባዊ ቀረቤታ፣ የተራብነውን እውነተኛነት፣ የተራብነውን ፍትህ ትሰጠን ዘንድ የበላዩ ለበታችሁ የሚያዝንበት የበታችሁም ለበላዩ የሚታዘዝበት ዘመን እንዲሆን አቤቱን ጠይቃለን። የተወደድክ አምላካችን ሆይ በእውነትህ እንድታስጠብበን፣ በእውነትህ እንድታሳውቀን፣ በእውነትህም ነፃ እንድታወጣን አቤቱ እንማጸንሃለን። እውነት በሌለበት ሰላም፣ እውነት በሌለበት ፍትህ፣ እውነት በሌለበት እውቀት፣ እውነት በሌለበት ረፍት፣ እውነት በሌለበት አርነት የለም። የዘመናት ቅዱስ እግዚአብሔር ሆይ እውነትህ ይድረሰን። እኛ እንድትባርክ፣ ትውልዳችን ሁሉ እንድትቀድስ፣ ሀገሩን ሀገረ ሰላም እንድታደርግ፣ አየሩን ዝናቡን ፀሐዩን እንድትባርክ፣ ለሚኖረው አጭር ቆይታ በምድሪቱ ላይ ላለ ሁሉ እረፍት እንድትሰጥ አቤቱ እንለምንሃለን። ቃልህን ሰምቶ ትውልዱ ሁሉ እንዲታነጽ እንዲያርፍ መንገዱን እንዲያገኝ አቤቱ እንጠይቃለን። ለደግነትህ ዳርቻ፣ ለምሕረትህ ስፍር፣ ለይቅርታህም ወሰን የሌለህ አምላክ
የተዋረደውን የምታነሳ ማቅን ቀደ ወርቅ የምታለብስ እረኛውን ንጉሥ የምታደርግ የድሃ አደግ የምስኪኑን የውዳቂውን ታሪክ የምትቀይር እግዚአብሔር ሊገለን የመጣውን ሞትን የገደልክልን ለሞት ሞትን ከፍለ ለእኛ ሕይወትን የሰጠህን ትንሣኤና ሕይወት የሆንከው ጌታችን ሆይ በሰማይ በምድር ክብር ምስጋና ላንተ ይሁን። ያንደበት ሁሉ ምስጋና የሰውና የመላእክት ውዳሴ ሁሉ ባህሪህን ህልውናህን አድራጎትህን መለኮታዊ ግብርህን ሊተነትነውና ሊዘልቀው አይችልምና ከምስጋናችን በላይ ከሰውና ከመላእክት አእምሮ በላይ ለሆነው አነዋወር ምስጋና እናቀርብልሃለን። የተወደድከው የተፈራኸው የኛ የድሆቹ የተናቅነው የትቢያዎቹ የአፈሮቹ ዛሬ ከመሬት በላይ ብንራመድም ነገ ግን ድንጋይ የሚጫነን የኛ ወዳጅ ሆነሃልና እናመሰግንሃለን። ሕያው ሳለ ሙትነታችን ያልናቀው ቅዱስ ሳለ ኃጢአተኝነታችንን ያልተጸየፍከው እኛን ከበደላችን ለይተህ የምታይን ለበደላችን ስርየትን ለሰውነታችን ሕይወትን የምትሰጥ አምላክ በእውነት እናመሰግንሃለን። አሁንም ደግነትህን ይቅርታህን እንማጸንሃለን። ባሪያዎችህን በፍጹም ይቅርታ ይቅር በለን፣ ንጹሕ ልቦናን ፍጠርልን። አንተን ማወቅን ቅዱስ ፍርሃትን ጨምርልን። አገራችንን ኢትዮጵያን ከመከራ ከውድቀት እንድታድናት እንማጸንሃለን። ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ሰላምህን አስፍንልን። በአማኑኤል ስምህ በተመታው ራስህ በተወጋው ጎንህ በፈሰሰው ደምህ በተገረፈው ቁስልህ በረገፈው መልክህ